ህዝብ ጋር በመሆን የማናሳልፈው እክል አይኖርም አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ በጎንደር ስታዲየም በመገኘት ለህዝቡ ንግግር አድርገዋል። ታጠቂ ደሆኑ የዘገበው አዳና ሰፋ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጎንደር ይፋዊ የስራ ጉብኝት እያደረጉ ነው። ጠቅላይ ሚኒስትሩ ጎንደር አጼ ቴዎድሮስ አውሮፕላን ማረፊያ ሲደርሱ የአማራ ክልላዊ መንግስት ርዕሰ መስተዳደር አቶ ገዱ አንዳርጋቸውን ጨምሮ ከፍተኛ የመንግስት ኃላፊዎችና የተለያዩ የህብረተሰብ ክፍሎች ደማቅ አቀባበል አድርገውላቸዋል። በከተማው ስታዲየም ደማቅ አቀባበል የተደረገላቸው ዶክተር አብይ ባደረጉት ንግግር የጎንደር ህዝብ በኢትዮጵያ ታሪክ ውስጥ ጉልህ ድርሻ እንዳላቸው ገልጸዋል። በሀገር አንድነት ላይ ያላችሁን አቋም ይበልጥ አጠናክራችሁ መቀጠል አለባችሁም ብለዋል። ለሀገራችንና ለህዝባችሁ የምታሳዩት ፍቅር፣ ለቃላችሁ የምትሰጡት ክብርና በሀገር አንድነት ላይ ያላችሁ ጽኑ አቋም ሁሉም ኢትዮጵያዊ በውል ይረዳዋል፣ ያከብረዋል። እንኳንስ ጎንደር ከምድሯ ከለም አፈሯ ላይ ሆናችሁ ይቅርና የህይወት ዕጣ ፈንታ ሰው አገር አድርሷችሁ እንኳ ወገናችሁን ሀገራችሁንና ትላንትናችሁን የማትረሱ ኩሩ ህዝቦች እንደሆናችሁ ጠንቅቀን እናውቃለን። በባህሪና በሁኔታ ቢለያይም ቅሉ በየዘመናቱና በየመንግስታቱ የሚገጥማችሁን ፈተናዎች የምትሻገሩበት ትዕግስት፣ ወኔና ጥንካሬ እንዲሁም ከሁሉም ኢትዮጵያውያን ወንድሞቻችሁ ጋር ያላችሁ የማትደራደሩበት ዘላለማዊ የአብሮነት ድንቅ እሴት ሁሌም ሁሉንም እንዳስደመመ ዛሬም ድረስ አለ። መንግስት በልማት በዲሞክራሲና በፍትህ አገልግሎት አሰጣጥ ላይ ህዝቡን በማሳተፍ በትኩረት ይሰራልም ብለዋል። ኢትዮጵያ የጋራ ኪዳናችን መነሻና መድረሻ ናት ያሉት ጠቅላይ ሚኒስትሩ በምንችለው ፍጥነት ከህዝቡ ጋር በመሆን የማናልፈው እክል የለም ብለዋል። በተለመደው ትዕግስታችሁና አርቆ አሳቢነታችሁ ከጎናችን እስካላችሁ ድረስ በምንችለው ፍጥነትና መጠን ተረባርበን በመስራት በጥበብ የማናቋርጠው የህይወት እክል በፍጹም ሊኖር እንደማይችል ላረጋግጥላችሁ እወዳለሁ። የአማራ ክልላዊ መንግስት ርዕሰ መስተዳደር አቶ ገዱ አንዳርጋቸው በበኩላቸው መላው የአማራ ህዝብ ዶክተር አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ሆነው በመሾማቸው እንዳስደሰታቸው ነው የተናገሩት። ዶክተር አብይ አህመድ በኦሮሚያ ክልል ያመጡትን ለውጥ በሀገር አቀፍ ደረጃ እንደሚደግሙት ህዝቡ ሙሉ አመኔታ እንዳለውም ርዕሰ መስተዳደሩ ገልጸዋል። ለውጥ በአንድ ግለሰብና በአንድ ጊዜ እንደማይመጣ ህዝቡ ይገነዘባል ያሉት ርዕሰ መስተዳደሩ የክልሉ ህዝብ ጠቅላይ ሚኒስትሩ ለውጥ ለማምጣት የሚሰሯቸውን ስራዎች በቆ ራጥነት